ከሰላም ሂደቱ በኋላ የኤርትራ ወታደሮች የጦር ወንጀል ና በሰብአዊነት ላይ የሚስተካከል ወንጀል ፈጽመዋል ብሏል። አምንስቲ ኢንተርናሽናል በሪፖርቱ ወንጀሉ የተፈጸመው ከፕሪቶሪያው የሰላም ሂደት በኋላ ብቻ ሳይሆን ከዛ በፊትም ሲፈጸም እንደነበር አመላክቷል የኤርትራው ሰራዊት ውሉና ስምምነቱ ወደ ጎን በማለት በትግራይ ሉዓላዊ ግዛት ንጹሀንን የመጨፍጨፍ የማሰቃየት ና የመሰወር ወንጀሎችን ሲፈጽም ቆይተዋል ዛሬ አሊያም ነገ በህግ ፊት መቅረባል ባቸው ባለው ሪፖርቱ አምንስቲ ኢንተርናሽናል በሰራዊቱ የተፈጸሙ ከባድ ወንጀሎችን ይፋ አድርጓል ወሲባዊ ባርነትና በገፍ ንጹሀንን የመጨፍጨፍ በተለያዩ የትግራይ አካባቢዎች ተፈጽመዋል የሰብአዊ ተሟጓች ተቋሙ ከሰላም ሂደቱ በኋላ መሰል ወንጀሎችን ሲፈጸሙ የተመለከቱ ከጥቃቱ ያመለጡ ሰዎችን አነጋግረዋል በማርያም ሸዊቶ ከፈረንጆቹ አጣጠር ጥቅምት ሀያ አምስት እስከ ህዳር አንድ ሀያ ሀያ ሁለት ላይ በርካታ ወጣቶች የሚገኙባቸው ሀያ ንጹሀን ስለ መገደላቸው ገልጿል በተመሳሳይ ጊዜና ቦታ ማረጋገጥ ያልቻልኩትን የ100 ንጹሃን የጅምላ ጭፍጨፋ ሪፖርትም ደርሶኛል ብሏል አምነስቲ ኢንተርናሽናል ተደረሰ የተባለውን የሰላም ሂደት ንጹሃንን ከፍጅትና ከጥቃት ዓለም አስጣሉን አትቷል ከሰላም ሂደቱ በኋላ ሴቶች ለአስደንጋጭ ጾታዊ ባርነት ተጋልጠዋል ንጹሃን ወጣቶች ለጭፍጨፋ ተዳርገዋል የምስራቁና ደቡብ አፍሪካ አምነስቲ ኢንተርናሽናል ዋና ዳይሬክተር ቲገሪ ቻጉታ የተናገሩት ነው በዚህ ወቅት ሲፈጸሙ የነበሩ ወንጀሎችን የመሳሪያ ድምጾች ጠፍተዋል በተባለበት ወቅት ነበር እናም ወንጀሎቹ ከጦር ወንጀል ና በሰብአዊነት ላይ ከተፈጸሙ ወንጀሎች ጋር ይስተካከላሉ ብለዋል ኮሆብ ጽባሕ ና የማርያም ሸዊቶ ነዋሪዎችን የኤርትራ ሰራዊት ከሌላው ሀይል መለየት ይችላሉ ከሰላም ሂደቱ በኋላ አምነስቲ ኢንተርናሽናል በኮሆብ ጽባሕ የሚገኙ ነዋሪዎችን አነጋግረዋል አስራ አንድ ከጾታዊ ባርነትና ጥቃት ያመለጡ ሴቶችንም ጠይቀዋል በኤርትራ ሰራዊት ካምፕ ውስጥ ወታደሮቹ አርባ ሴቶች እንደተደፈሩ ለተቋሙ ገልጸዋል ሰላም ወረደ ከተባለ በኋላ ወታደሮች ወደ ካምፕ በኃይል አፍነው ወሰዱኝ ሶስት ሆነውም ደፈሩኝ ከኔ በስተቀር ግን አስራ አራት ሴቶች ተደፍረዋል ብላለች ለዚህ ተቋም ምስክርነቷን የሰጠች የኮሆብ ጽባሽ ነዋሪ አሳዛኙ ወንጀል በመድፈር ሳያበቃ ለሶስት ወራት የቀጠለ ወሲባዊ ባርነት እንደተፈጸመባት ገልጻለች አብረዋት የነበሩም ተመሳሳይ ድርጊቶች ለበርካታ ወራት ሲፈጸምባቸው ቆይተዋል ለወራት በወሲባዊ ባርነት ውስጥ የቆዩት የትግራይ ተወላጆቹ አሰቃቂና ዘግናኝ ወንጀሎችን ተፈጽሞባቸዋል ማንም የሚያስጥላችሁ የለም እያሉ ወታደሮቹ ጾታዊ ጥቃት ሲፈጽሙባቸው እንደከረሙ ገልጸዋል ተቋሙ በስልክ ባካሄዳቸው ቃለ መጠይቆች ከወሲባዊ ባርነትና ጥቃት የጅምላ ጭፍጨፋና ግድያ በነዋሪዎቹ ላይ ሲፈጸም መቆየቱን አረጋግጧል የኤርትራ ሰራዊት በማርያም ሸዊቶና ኮኮብ ጽባህ ላይ የመሸገበት ዋና አላማ በታቀደ መልኩ ሆን ብሎ ንጹሀንን ለመረሸን ና ለመጨፍጨፍ ነበር ሲል አምነስቲ ኢንተርናሽናል በሪፖርቱ አስፍሯል እነዚህ ወንጀሎች ሀገር አቀፍ ባልሆኑ በታጠቁ ሀይሎች የተፈጸሙ ከጦር ወንጀል ና ግድያ ጋር የሚስተካከሉ ናቸው ሲልም አብራርተዋል የሰባ አመት ቄሳ ዛውንት የተገደሉበት ሁነት እንደ ምሳሌ በማንሳት ወንጀሎቹ በጭካኔ የተፈጸሙ እጅግ ከባድ ወንጀሎች መሆናቸውን ለማረጋገጥ ችያለሁ ብለዋል አርባ ዘጠኝ ከጥቃቱ ያመለጡ ሰዎች በስልክ በማናገርም የጅምላ ጭፍጨፋ የማሰቃየትና የዝርፊያ ወንጀሎችን ስለመፈጸማቸው ገልጿል ተቋሙ በነሐሴ 10 2015 ዓ ላይ በኢትዮጵያና በኤርትራ ሰራዊት ስለተፈጸሙ ወንጀሎች ምርመራ ውጤት ይፋ ቢያደርግም ከሁለቱም አካላት ምንም መልስ እንዳላገኘ ገልጿል አምንስቲ ኢንተርናሽናል ሪፖርቱን ሲያጠቃልል አለም አቀፍ የሰብአዊ መብት የመርማሪዎች ቡድን በኢትዮጵያ ሀላፊነቱ እንዲቀጥል በ54 ተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ስብሰባ ገዢ ሀሳብ ሊሆን